ለእናንተ ይሁን እንኳን ደህና መጣችሁ ለኔ ተፈጽሟል ፕሮግራም እንግዳዬ ሰይፉ ነኝ ዛሬ ይዤላችሁ የመጣሁት የሁለት አይነት ወንዶች ናቸው ጸባይ አንደኛው የሚታዘዘው ወንድ የሚቀጥለው ደግሞ የማይታዘዘው ወንድ የሚታዘዘው ወንድ ለማን ነው የሚታዘዘው ለእግዚአብሔር የሚታዘዘው ወንድ አለ ደግሞ ለእግዚአብሔር ሐሳብ ለእግዚአብሔር ፈቃድ ደግሞ የማይታዘዝ ወንዶች አሉ እና ሁለት አይነት ወንዶችን ለማየት ዛሬ እንሞክራለን ተከታተሉኝ እሺ መጀመሪያ የማይታዘዘውን ወንድ ወይም ደግሞ የመጀመሪያውን የአዳምን ምሳሌ ለመጠቀም ፈልጋለሁኝ የመጀመሪያው አዳም ከተፈጠረ በኋላ እግዚአብሔር ትእዛዝ ሰጥቶታል የገነት ውስጥ ያለው ዛፍ ፍሬ በሙሉ መብላት ትችላለህ ግን አንዱን ግን የእውቀትን እውቀት የሚሰጠውን ክፉንና መልካሙን የሚለይ ዛፍ ፍሬን ግን አትብላ እሱን ከበላ ትሞታለህ አለው እና እውቀትን ያመጣለት ነው ያ እውቀት ምንድን ነው የኢንዲፔንደንስ ራስ በራስን እውቀቱን እኔ ራሴ መርጣለሁ በቃ ጥሩንም ክፉንም መጥፎንም እኔ መርጣለሁ የሚለውን ፍሩት ከበላ ከእግዚአብሔር ትለያለህ እግዚአብሔርን አልፈልግም ነው የምትለው እና እግዚአብሔርን አልፈልግም የማለትን እና የኢንዲፔንደንስ ስፒሪትን ፍሩት ነው የበላው ማለት ነው መጀመሪያ ከእግዚአብሔር ህልውና ለመለየት ስለፈለገ ራሱን መምረጥ ስለፈለገ ያንን ፍሩት ነው ያንን ፍሬ ነው የበላው እና እሱን አትብላ ከበላ ከኔ ትለያለህ ወይም ሞት ይመጣብሃል ሲለው እሱ ግን የመጀመሪያ የእግዚአብሔርን ትእዛዝ ለእሱ የተሰጠውን አለመብላቱ ከእግዚአብሔር ህልውና ከእግዚአብሔር ፕሮቴክሽን ከእግዚአብሔር ጥበቃ ትቶ የራሱን አስተሳሰብ ላይ በራሱ አስተሳሰብ ላይ መወሰን ስለፈለገ ኢንዲፔንደንስ ስፒሪትን ፍሬን የበላው ከዛ ያው እሱንም ደግሞ ሊበላ የቻለው ሰይጣን አሳስቶት ነው ሚስትየዋን ሔዋንን አሳሳታት ከዛ ደግሞ ምንድነው እሱም ራሱ በዛ በራሱ አስተሳሰብ በሚስቱ አስተሳሰብ ተወስዶ የተለየን አቅጣጫ ከእግዚአብሔር ውጪ የሆነን አቅጣጫ ለመሄድ ስለወሰነ የራሱ ወሰና ስላለበት የእግዚአብሔርን ፕሮቴክሽን አላገኘም ማለት ነው በሱ ምክንያት ወንዶች ሲባሉ በአጠቃላይ ያ ዘር እኔ ራሴ መርጣለሁ ኢንዲፔንደንስ የሚመስል መልካም ነገር ይመስላል ግን እኔ ራሴ ክፉንም መጥፎንም ራሴ መርጣለሁ በራሴ አውቄ የሚለውን ፍሬ ስለበላ ሰው ሁሉ በአጠቃላይ ከዛን ዘመን ጀምሮ ያንን እንቢ የሚለውን ሪቤሊየስ የሆነውን ጸባይ ወስዷል እና እኔ ራሴ ልምረጥ የሚለውን እና እግዚአብሔርን አልፈልግም እግዚአብሔርን እኔ ራሴ ልምረጥ የሚለውን ፍሬ ስለበላ በሴትም በወንድም ያ እርግማን መጥቷል ማለት የሞት እርግማን እግዚአብሔርን አለመታዘዝ ከእግዚአብሔር ውጪ ራሳችን እናውቃለን ራሳችን እንመርጣለን ጥሩን ለራሴ ደስ በሚለኝ በስሜቴም ሆነ በምፈልገው ልምረጥ የሚል ፍሩትን ስለበላ ያ ደግሞ የኃጢአት ዘር የእግዚአብሔርን አለመፈለግ ዘር ከትውልድ ትውልድ ከወንዶች ወንዶች ያ ነገር ሴቶችም ወንዶችም ላይ እሱ ፍሬ ስለበሉ እሱ አይነት አስተሳሰብ በራስ መተማመንን በራሳችን አስተሳሰብ መሄድን እግዚአብሔርን ሳንፈልግ የራሳችን አቅጣጫ መፈለግን እሱን ፍሬ ስለበላ ሁሉም ሰው እርግማን ላይ ነው ያለው እና ምንድን ያለው እግዚአብሔር እንዲያውም ያንን ፍሬ ከበላ በኋላ አዳም እግዚአብሔር እሱን ሊፈልገው ሲፈልግ አዳም ወዴት ነህ ሲለው ራቁቴን ስለሆንኩኝ ተሸሸኩኝ ብሎ ሲለው እግዚአብሔር መጀመሪያ ያለው ራቁቴን ስለሆንኩኝ አለ እና ያ እውቀት መጣለት ራቁት መሆኑን ተገባው ማለት ነው ማስተዋል አልነበረውም ያኔ ያ እውቀት አልነበረውም ግን እግዚአብሔር ግን ራቁቱን ነበረ the whole time እዛ በእግዚአብሔር ህልውና ውስጥ ሲሆን ይሄ አዳም እና ሔዋን ራቁታቸው ነበሩ ግን ያ እውቀት አልነበራቸውም ነበረ አይተፋፈሩም ነበረ ግን አንዴ ከእግዚአብሔር ውጪ የራሳችን ኢንዲፔንደንስ ስፒሪት ፍሩቱን ከበላ በኋላ ግን
ራቁት መሆኑን ጎዶሎ መሆኑን የእግዚአብሔር ጥበቃ አለመኖሩን ተረዳ ማለት ነው። ያው ወዲያው የእውቀት መንፈስ እንደገባበት በዛ እናያለን። ራቁት መሆኑን ገባው ማለት ነው። ራቁታቸው መሆናቸውን እና ተሸሸው። ከዛ እግዚአብሔር አወቀ የዛን ጊዜ ልክ እንደሱ ብሎ መልስ ሲመልስለት ያንን አትብ ላይ ያልኩህን ፍሬ በላህ እንዲህ አለው። ከዛ እሱ ደግሞ ምን ብሎ አለ? ያቺ የሰጠኸኝ ሴት አሳሳተችኝና በላሁ አለ። አያችሁ፣ ያቺ ከአጥንቴ አጥንቴ ያላት ገና መጀመሪያ ገና አስፈጥሮ ሲሰጣት ከአጥንቴ የወጣች ናት አጥንት ከጎኔና የወጣች ከስጋዬ ስጋ ናት ብሎ ያለው ያቺ ወደዳትን መልሶ ኃጢአት ሲገባ ከእግዚአብሔር ትእዛዝ ውጪ ሲሆን መካሰስን ልክ የሐሰተኛ የሚከሳችሁ እግዚአብሔር አይደለም፣ የእግዚአብሔር መንፈስ አይከስም። የሰይጣን መንፈስ ግን አንድ ሀሳብ ውስጥ ከገባ በኋላ ሴትና ወንድን ማለያየት ይፈልጋል። እግዚአብሔርና የሰውን ልጅን ማለያየት ስለሚፈልግ አንዴ በድፍረት ያሰራና ኃጢአት፣ ከዛ ደግሞ ምንድን ነው የሚያደርገው? መልሶ እሱ ነው ውሳናት እየተባባሉ እንዲከሳሰሱና ከእግዚአብሔር ትእዛዝ እንዲወጡ። ምክንያቱም እግዚአብሔር ዋናው የሰጠው ትእዛዝ እርስ በራሳችሁ ተዋደዱ የሚለውን ነው። እና ከእርስ በራሳችን ደግሞ ካልተዋደድን እግዚአብሔርን አጥርተን በትክክል የእግዚአብሔርን ጻድቅ የሆነውን ማየት እንደማንችል ስለሚያቃያችሁ እንደገና ደግሞ ጥሉን እያረዛዘመ ክፍፍሉን እያረዛዘመ ይመጣል፣ በዚህ በክስ መንፈስ ማለት ነው። እና እግዚአብሔርንም ራሱ በዛ አነጋገር ውስጥ እቺ የሰጠኸኝን ሴት ናት ያሳሳተችኝ በማለት እግዚአብሔርንም ራሱ መልሶ ከሶታል። እግዚአብሔር ትክክል እንዳልሆነ እግዚአብሔር ሲፈጥራት ሴትን በመልካምነት ነው የፈጠረለት፣ ለረዳትነት ነው የፈጠረለት። እና እሱንም ራሱ ትክክል ረዳት አልፈጠርክልኝም ብሎ የመክሰስም ነገር ታይቶበታል እዛ ውስጥ በንግግር ውስጥ ማለት ነው። እና የመጀመሪያው አዳም ወይም አሁንም ራሱ በዚህ ትውልድ ላይ ሴትን የሚከስ አንድን ጥፋት ያጠፋና እሷ ስላረገች ነው፣ እሷ ስላሳሳተች ነው፣ እሷ ባታሳስተኝ ኖሮ አልሳሳትም እያሉ በዛ በመጀመሪያው አዳም በማይታዘዘው አዳም ስር ያሉ ሰዎች ወንዶችም አሁንም አሉ። እና ግን እግዚአብሔር ደግሞ ሁላችንንም የማስተዋል በራሱ በአምሳሉን የፈጠረን እና አእምሮ ሰጥቶናል። የማይሆንን ነገር ማገናዘብ የምንችልበትንም አእምሮ አቅም ስለሰጠን እንትን የራሳችን ኃጢአቱን የሸፈነ ደግሞ ኃጢአቱን የሰወረ ደግሞ ምህረት አያገኝም። ስለዚህ ሁሌ አዳም ኃጢአቱን እሷ ናት ምናምን እያለ በማለት በመሰወሩ የእሱን ኃጢአት አይሸፈንለትም ወይም የእሱ ኃጢአት ምህረት አያገኝም እና ከእግዚአብሔር ምህረት አያገኝም፣ ከእግዚአብሔር ይቅርታ አያገኝም። እና አሁንም በእንደዚህ አይነት መንገድ የሚሄዱ ወንዶች አሉ። የራሳቸው ያጠፉና ከዛ በኋላ እሷ ናት ወይም ስላላዳመጠችኝ ነው ወይም ደግሞ እንደዚህ ስላላረገች ነው ብሎ የመክሰስ ባህሪ ይታይባቸዋል በወንዶች ላይ ማለት ነው። ሌላው ምንድን ነው? እግዚአብሔር ደግሞ እንትን የሴቷን ድምፅ ስለሰማህ ብሎ ነው እርግማኑን እንኳን ያመጣበት የሚስትህን ድምፅ ከኔ የበለጠ አያችሁ፣ ከእግዚአብሔር የበለጠ ባልንም ሆነ ሚስትን ድምፅ መስማት የለብንም። ከእግዚአብሔር ተቃራኒ ከሆነ እግዚአብሔር የማይለውን ከእግዚአብሔር ቃል ውጭ የሆነውን ነገር ከባልም ቢመጣ ከሚስትም ቢመጣ መቀበል የለብንም። እግዚአብሔር ቃሉን ሰጥቶናል፣ አቅጣጫ መንገዱ ብርሃኑን ሰጥቶናል። እና ቃሉን የሰጠን ደግሞ ለመንገዴ መብራት ነው፣ ለመንገዴ ብርሃን ነው፣ ለእግሬ ደግሞ መብራት ነው የሚለውን ቃሉን ስለሰጠን ቃሉ ላይ በደንብ ትእዛዙን ካዳመጥን በልባችን ውስጥ የተጻፈውን የእግዚአብሔርን ትእዛዝን ካዳመጥን በሰጠን በቅዱሱ ቃል ደግሞ የምንመራ ከሆነ ትእዛዙን ስለምናቅ በሴትም በሚስትም ቢመጣ በባልም ቢመጣ
የመለየትን ድምፅን። ምክንያቱም እግዚአብሔር ምን ብሏል? በጎቼ ድምፄን ይሰማሉ ብሏል። እና የእውነት ድምፁን የምናዳምጥ ከሆነ በባሎቻችንም ቢመጣ በሚስትም ደግሞ በኩል ቢመጣ መቀበል የለብንም። እና ሚስትህን ስላዳመጥክ የሚስትህን ድምፅ ስለሰማ እንትን እርግማን ይመጣብሃል ብሎ እግዚአብሔር እርግማንን በአዳም ላይ ተናግሯል ማለት ነው። እና ምን ብሎ ነው ያለው? ምድር በአንተ ምክንያት የተረገመች ትሆን አለው። እና እርግማን መጣ። ምድር ራሷ በህይወት ዘመን ሁሉ በድካም ከእርሷ ትበላለህ አለው። ማለት በጣም ግሮ ጥሮ በስንት በብዙ መከራ ነው የሚኖረው ማለት ነው። እና ይለፋል ግን የሚሰበስበው ግን በጣም ጥቂት ነው። ምን ይለዋል? ብዙ ብትሰራ በላብህ ነው። አንደኛ በላብ ኤነርጂውን በጣም ያፈሳል። በዛ ላይ ደግሞ እንደገና ደግሞ ጥቂት ነው፣ በቡቃያ ነው የሚለው። በትንሽ ነው የምትሰበስበው እንደሰራኸው እንትን በረከት ብዙ አይመጣልህም። ለምን? እርግማን ላይ ስለሆነ ማለት ነው። በመጀመሪያው ወንድ ላይ እርግማን ስላለ ማለት ነው። እና ምንድን ነው ኢቭን መሬቱን እንኳን ብታረግ በጣም ብትሰራ እንኳን እንደ እሾህ ይበቅልብሃል ይላል። እና መሬቱን ላይ ዘርቶ እንደገና እሾህ ይበቅልና እንትኑን ዘሩን የሚበላ የምግቡን የመሬቱን ምግብ ኒውትሪሽኑን የሚወስድ አለና ጠላት ይመጣብሃል፣ በረከት አይኖረልህም እንደማለት ነው። እና በአሁኑ በዘመናችን ስንተረጉመው ደግሞ እንደሰራኸው ብዙ አትሰበስብም ለማለት ነው። እና ብዙ ለሰዓት ሰርተ የምታገኘው ደሞዝ በጣም ጥቂት ትንሽ ሊሆን ይችላል። እንደለፋኸው መጠን ገቢ አይበዛም። እንዳሰብከው እንደተጋኸው ያህል አታገኝም ለማለት ነው። እና ደግሞ ሌላው ምን አይነት እርግማን መቶበታል? አፈር ነህና ወደ አፈር ትመለሳለህ ይላል ብሎ ነው እግዚአብሔር ያለው። እና መልሶ ወደ መሬት እንደሚገባ ስጋው እንደሚሞት እንደዛ ለፍቶም መጨረሻ መሬቷም ብዙም ሳታበራለት ሳትሰጠው ለፍቶ መጨረሻ ደግሞ ምንድነው ድካሙ? መጨረሻው ምንድነው? አፈር ውስጥ ይገባል። እና ስጋ ከንቱ እንደሆነ የስጋ አስተሳሰብ የስጋ ለባሽ ላይ እንትን ያደረገ ተስፋውን የጣለ የተረገመ ነው ይላል። እና ሚስቱ ላይ በጣም ተስፋውን አድርጎ እና እግዚአብሔርን ቃል ካልታዘዘ መጨረሻ አፈር ላይ ቀርቶ ነፍሱም ሲኦል ነው የሚገባው። እና ምንም ምድራዊ ነገር ምድራዊ ሰው ሆነ ማለት ነው፣ የእግዚአብሔርን ትእዛዝ ስላላረገ። እና እርግማን እስከ መጨረሻው ድረስ እርግማን ይኖርበታል ማለት ነው። ሌላው መገለጫቸው ደግሞ ለሚስቶቻቸው መራራ ይሆናሉ። እና መራራ ትሆንባት የማይታዘዘው ባል ወይም ደግሞ የመጀመሪያው የአዳምን መንገድ የሚከተል ወንድ ለሚስቱ በጣም መራራ አስተሳሰብ ይኖረዋል። እና ክፉ ይሆንባታል፣ ውደዳት እንጂ መራራ አትሆንባት ይላል የእግዚአብሔር ቃል። እና የመራራነት ወይም ደግሞ የክፋት እንትን ይሄ መንገድን አቅጣጫን ይከተላል ማለት ነው። ሌላው የእግዚአብሔር ቃል ደግሞ ምን ይላል? እንትን እግዚአብሔር ቃል ብዙ እንደገና ደግሞ ቁጠኛ አትሆን ይላል እግዚአብሔር ቃል። ቁጣ ሊበዛባቸው ይችላል። የድሮ የማይታዘዘው በራሱም ደስታ የለውም። ምክንያቱም ውስጡ ልብ ውስጥ ያስቀመጠው እግዚአብሔርን መታዘዝ ነው። ግን እሱ ግን አቅጣጫው የሚሄደው ግን ሁሌ ከእግዚአብሔር ውጪ ስለሆነ ያ ለእግዚአብሔር የማይታዘዘውን ሰውነቱን ራሱን አይወደውም። ስለዚህ ብዙ ጊዜ ምንድን ነው ደስታ አይኖረውም። እና አቅጣጫው ራሱ ትክክል እንዳልሆነ ስለሚያውቅ ቁጠኛ ይሆናል። እና ቁጠኛ አትሁን ይላል። ምክንያቱም እንዲያውም አንድን ኤግዛምፕል ሰጥቶ ወተት ቢናጥ ቅቤ ይወጣዋል ይላል። እና
ደግሞ አፍንጫ ደግሞ በጣም ከተጎረጎረ ደግሞ ደም ይወጣዋል። ስለዚህ ቁጣም ደግሞ የዚሁን ያህል በጣም ቁጠኛ ሰው ዝም ብሎ የሚቆጣ ሰው ከሆነ ደግሞ ምን ያመጣበታል? ጠብን ያመጣል። እና ቁጠኛ ይሄ ግን ለሴትም ለወንድም ሊሆን ይችላል። የሚቆጡ ሰዎች መጨረሻ ጠብን ነው ያመጡት፣ ትዳራቸውን ያፈርሳል። እና የማይታዘዘው ወንድ የሚቆጣ ከሆነ ኮንቲኒየስሊ የሚቆጣ ከሆነ ጠብን ጥልን ያመጣል ማለት ነው። ሌላው ደግሞ አንደኛው መራራውን አይተነዋል። የመራራ አይነት መራራ ይሆኑባታል፣ መውደድ የለም። ሁለተኛ ደግሞ ቁጠኛነት ባህሪ ይታይባቸዋል። ሌላው ራስን መግዛት የላቸውም። ይህንን ስል ብዙ ጊዜ ምን ይላል እንዲያውም በኃጢአት መንገድ የሚሄዱ ሰዎች ራሳቸውን ደግሞ የመግዛት ባህሪ የላቸውም። ለስጋቸው ብቻ ነው ወይ ለገንዘብ ይሄዳሉ፣ ወይም ደግሞ ለጋለሞታ ሴት ይሳባሉ። ወንዶች፣ የማይታዘዙ ወንዶች በጣም ወይ ስራና ገንዘብ ይወዳሉ፣ ወይም ደግሞ ለጋለሞታ ሴት ይሄዳሉ። እና ገንዘባቸውን ይሰሩ እና ደግሞ ምንድን ነው መጨረሻ ማድረግ የሚፈልጉት? ለጋለሞታ ነው የሚሰጡት። እና ለጋለሞታ ሴት በሚሰጡበት ጊዜ ደግሞ ምንድን ነው የሚለው? ጋለሞታ ሴት ጋር በመሄድ መጨረሻ ድሃ ታረገዋለች ይላል። እና ድህነት ታመጣበታለች። ምክንያቱም እሷ ጥቅም ብቻ ነው የምትፈልገው። እና ለእንዲህ አይነት ለጋለሞታ የሚሄዱ ሰዎች መጨረሻ ገንዘባቸውን እንደነዚህ አይነት ሰዎች ላይ ያፈሱ እና መጨረሻ ድህነት በራሳቸው ላይ ድህነት ይመጣል ይላል። እና ኢቭን ደግሞ ነፍሳቸውንም ራሱ ሊያጡ ይችላሉ። ቱ ዘ ፖይንት ወደ ሲኦልም ልትመራቸዋለች። እና ያቺ ዘር የመጀመሪያ እንዳል ሚስቱን ሰምቶ እንደሄደው የክፉ መንገድን ሚስት ነው ከእግዚአብሔር ውጭ እንውጣ ያለችውን ነው እንጂ እግዚአብሔርን ትእዛዝ እንታዘዝ ያለችውን ሳይሆን የመጀመሪያዋን የሔዋንን መንገድ አዳምጦ የሄደ አሁንም ደግሞ እንደ ጋለሞታዋን ሴት እንደሚከተል ማለት ነው። እና እሷም ደግሞ ከእግዚአብሔር ውጭ የሆነውን ነገር ታቀርብለታለች። እሱም ደግሞ ያለውን ንብረት ያለፍቶ በላቡ የሰራውን ነገር እንደገና ሄዶ እሷ ላይ ያወጣል። ከዛ ደግሞ መጨረሻ ወደ ድሃነት ያመጣቸው። ከዛ ነፍሱንም ራሱ ወደ እርግማን ነፍሱንም ራሱ ለማጥፋት ወደ ሲኦል ትወስደዋለች ይላል። እና እንደዚህ አይነት እንትን አላቸው። ሌላው እግዚአብሔር ቃል ደግሞ ምን ይላል? ውበት ሐሰት ነው፣ ደምግባትም ያላት ሴት ብቻ ማግባት እንደሌለበት እና ለምን እንትን መሰናክል ትሆንበታለች። አሁን በመልኳ ብቻ ሄዶ ከሆነ ምንድን ነው ውበቷ ባረጀች ወይም ውበቷ በተቀያየረ ጊዜ ደግሞ ይታለላል። ከዛ እንደገና ደግሞ ወዴት ነው የሚሄደው? እንደገና ወደ ሌላኛው ውበቱ። እሱ ውሸት ነው ይላል። ሐሰት ነው ውበት፣ ሐሰት ነው፣ የሚጠፋ ነው፣ ከንቱ ነው። የሰው ልጅ እንደ ሳር ነው። ዛሬ ያለ ነገ የለም። ሰው ይኖራል አይኖርም፣ ይቀያየራል መልክ ደግሞ እና ሐሰት ነው። ደምግባትም ቁንጅና ለጊዜው ነው የሚለው እና በመልኳ ብቻ መሄድ እንደሌለበት የጋለሞታ ሴቶች በመልካቸው ነው ብዙ ጊዜ ወንድን ለመሳብ የሚፈልጉት። እና ማስተዋል ለሌለው ወንድ ወይም ለመጀመሪያው ለማይታዘዘው ወንድ ወጥመድ ነው ይሄ። እና ግን አንተ ግን ሚስት ስትመርጥ ግን ምን ብሎ አለው? እግዚአብሔርን የምትፈራ ሴት ምረጥ ብሎ ለወንዶች ይህንን ምክር ይሰጣል ማለት ነው። እና ይህንን ነው የምናየው። ሌላው ደግሞ እግዚአብሔር ሴትን ምንድን ነው ብሎ ያለው? ሴትን መልካሙን ሴቷን ደግሞ መልካም ሴትን ደግሞ እግዚአብሔር ሲሰጠው እንደ ውሃ ምንጭ ናት ለአንተ ብሎ ነው ያለው። እና ፍቅርህንም ከሚስትህ ጋር ብቻ አድርግ ይላል። እና ሁሉ ቦታ መሄድ የለበትም፣ ሁሉ ቦታ ላይ ልቡን መስጠት የለበትም። ላይክ
ገንዘብ ላይ አሁን ገንዘብንም አድርጎ ምክንያቱም ገንዘብ ሁለት አይነት ወንዶች የሚታለሉበት መንገድ አለ። አንዱ በገንዘብ በስራ፣ አንዱ ደግሞ በጋለሞታ ሴት ነው የሚሄዱት። እና በስራና በገንዘብ ብቻ ልባቸው እዛ ላይ ከሆነ ንብረትህ ያለበት ላይ ልብህ እዛ ነው ይላል። ስለዚህ ገንዘባቸውን እና ስራቸው ላይ ዝም ብለው በጣም ብዙ የሚያተኩሩ ሰዎች ለሚስቶቻቸው እንትን ቁጠኛ ሊሆኑ ይችላሉ። የእግዚአብሔርን ቃል ማንበብ አይችሉም። ራሳቸውን የእውነት ራሳቸውን ክርስቶስን አያዳምጡም እና ለኃጢአት በራቸው የተከፈተ ልባቸው የተከፈተ ይሆናል። እና ጌታ የሚያደርጉት ሁለት አይነት ጌታ አለ። እና እነሱ ጌታ አድርገው የሚይዙት የገንዘብን ጌታ ነው። በገንዘባቸው ብዙ እየሰሩ ላባቸው እንደዛ ጊዜያቸውን እየፈጁ ምንድን ነው ማድረግ የሚፈልጉት? ለጋለሞታ ሴት ሄደው እንደገና ያንን ገንዘብ የሰሩትን በላባቸው ያደረጉትን ለማውጣት ነው የሚፈልጉት። እና ለእንዲህ አይነት ክስራችሁ ገንዘብና የጋለሞታ ሴት መንገዱ አቅጣጫው ስሩ በአጠቃላይ የስር ሁሉ የኃጢአት ሁሉ ስር ምንጭ ገንዘብ ነው ይላል። እና በገንዘብ የተነሳ ገንዘብ ይሰሩና ለቤታቸው ለሚስታቸው ሳይሆን ለጋለሞታ ሴት ነው የሚያወጡት። ባህሪያቸው እንደሱ ነው። ምክንያቱም ልባቸው ገንዘብ ላይ ስላለ ልባቸውን የገዛው ጌታ ብለው ያደረጉት ልባቸው ውስጥ እውነት ስታስቡት በገንዘብ ላይ ስለሆነ ነው እንጂ ለሚስታቸው ለልጆቻቸው አይደለም። ብዙ ጊዜ የሚያስቡት ያንን ገንዘብ አውጥተው ሌላ አርቲፊሻል ለጊዜው የሚሆን ክብር እንዲያመጣላቸው ሄደው ያንን ገንዘባቸውን ጋለሞታ ሴት ወይም ለጊዜው ለስሜታቸው ብለው ለጊዜው ለአጭር ጊዜ ስሜታቸው ብለው የሚያደርጉትን ነገር ነው ገንዘባቸው ላይ ማውጣት ገንዘባቸውን ማውጣት የሚፈልጉት እና የራሳቸውን ክብር በጣም ከመውደዳቸው የተነሳ ማለት ነው። እና እንደሱ ነው። ሌላው እግዚአብሔር የሚታዘዙትን ወንዶች ደግሞ ባህሪ በማን አድርጎታል? በነዚህ በጻድቃን ወንዶች ነው። እግዚአብሔር ኢየሱስ ክርስቶስ ራሱ ለሴት ትሁት ነው፣ ቸር ነው። ሴቶች ሲነቀፉ ኢቭን አመንዝረኛዋ ሴት ስትል ሁሉም ወንዶቹ ከሰዋት። እችን አመንዝራ ሴት አገኘን ብለው አያችሁ፣ በዛን ጊዜ የሚያመነዝሩ ሰዎች ሲገኙ ወንድም ሆነ ሴት በድንጋይ ተቀጥቅጠው ይሞቱ ነበር፣ ይገደሉ ነበር። እና እሷን ግን እነሱ ሴቷን ብቻ ነጥለው ሰውየውን አባረው ወይም ራሳቸውም ሊሆኑ ይችላሉ እሷን ብቻ ወስደው እቺ ስታመነዝር ተገኘች ብለው ኢየሱስ ክርስቶስ ጋር ሲያመጡ እሱ ደግሞ ለራሳቸው ጻፈላቸው፣ የራሳቸውን ስህተት አሳያቸው፣ መሬት ላይ ጻፈ። ከዛ ቀና ብሎ ሲል እነዛ ከሳሾች እነዛ ሰዎች ምን ብሏቸው ነበረ? ከመጽሐፉ በፊት ከእናንተ መሀል ምንም ኃጢአት የሌለበት አንስቶ ይውጋራት በድንጋይ ምታት ብሎ ያለውን ብሎ ካለ በኋላ ነው የጻፈው መሬት ላይ። እና ሲያሳወቃቸው የራሳቸውን ኃጢአት ሁሉም እሷ ፊት ወይም ኢየሱስ ክርስቶስ ፊት መቅረብ አልቻሉም እና ሁሉም ሄዱ። ስለዚህ ኢየሱስ ክርስቶስ ፌር የሆነ ጃጅመንት አለው። እሷ ናት ያሳሳተችው። እነሱ በዚህ አይነት አስተሳሰብ ነው የመጡት፣ ወንዱን ያላመጡት ምክንያቱም እሷ ናት ያሳሳተችው ይመስላል። እንግዲህ እዚህ ውስጥ እዚህ ታሪኩን ስናነብ እና ልክ እንደ መጀመሪያው እሷ ሴት ስለ አዳም የመጀመሪያው አዳም እንዳለው እግዚአብሔርን ማለት ነው እሷ የሰጠኸኝ ሴት ናት አሳስታኝ ነው እንዳለው በእንዲህ አይነት አስተሳሰብ የተመሩ ይመስለኛል። እና እሷንም ብቻዋን ይዘዋት የመጡትም በእንዲህ አይነት ክስ ነው፣ በዚህን በአዲሱ ኪዳን ጊዜ ማለት ነው። ግን ኢየሱስ ክርስቶስ ግን ልብን ስለሚመረምር ስለሚያውቅ፣ እነሱም እንደሰሩ ስለሚያውቅ፣ የራሳቸውም ድካም እንዳለባቸው ስላወቀ ለእነሱ አሳወቀና ቀና ብሎ ሲያያት እሷ ማንም ከሳሾቿ የሉም፣ ፊቷ ሊቆሙ አልቻሉም። ከዛ ከሳሾቹ ሴቶች የሉም ስትል በይኔም
አልከስሽም ግን ደግመሽ ኃጢአት አትስሪ ብሎ በምህረቱ ልኳታል። እና የመጀመሪያዎቹን አያችሁ? የመጀመሪያው አዳም ከሳሽ ነው፣ ሴትን የሚከስ ነው። የሁለተኛው አዳም ደግሞ ወይም ኢየሱስ ክርስቶስ ደግሞ ስጋ ለብሶ የእግዚአብሔር ልጅ የመጣልን ደግሞ ሴትን እና ወንድን ሲያይ በትክክለኛ ሚዛን አይን ስለሚያይ የሴታንም የሴትንም የወንድንም ድካም ስለሚያይ ሁለቱም ምህረት ያስፈልጋቸዋል በማለት እሷንም ሊያስኬዳት ፈቃደኛ ሆነ፣ በምህረቱ ማለት ነው። ግን ሁለተኛ ግን ደግመሽ እንዳትሰሪ ብሎ ሁለተኛ ቻንስ ሰጣት ማለት ነው። እና ግን የሰው ልጅ ግን ይከሳል። የሰው ልጅ ግን በማይታዘዘው ወንድ እንደ አዳም ቢሆን ግን እሷም ብቻዋን እንደነዛም ሰዎች ቢሆኑ እቺ አመንዝራ ሆና የተገኘችው ሴት እንድትከሰስ እንድትገደል ነው የፈለጉት። እና እንትኑን ሚዛኑን በትክክል አልፈረዱም ማለት ነው። እና እንዲህ አይነት ፍርድ እንዲፈርዱ የክርስቶስን ትክክለኛውን ፍርድ እንዲፈርዱ እኔም ጥፋት አለብኝ እሷ ብቻ አይደለችም እንዲሉ እግዚአብሔር እውነተኛውን ነገር እንድንናገር ይፈልጋል። እና ምሳሌያችን የሆነ ጥሩ ምሳሌያችን የሆነ ክርስቶስ ነው። ክርስቶስ ለሴትም ለልጆችም በምህረት አይን ያያል፣ አይቆጣም፣ ኑ ይላል ወደ እሱ፣ ሴቶችንም ያቀርባል እንዲያገለግሉት ፈቃደኛ ይሆናል። ሌሎቹ ግን እንደሌላ ደግሞ አንድ ምሳሌ ብሰጣችሁ ኢየሱስ ክርስቶስ ከፈሪሳውያኗ ፈሪሳዊ የሆነ የሕግን ያጠና ሰውዬ ጋበዛው ምግብና ሊበሉ ጋበዛው ወደ ቤቱ ማለት ነው። እና ሲሄድ ማርያም የምትባል ሴት መታ እንትን ሽቶ በጣም ውድ የሆነ ሽቶ ይዛ መታ ኢየሱስ ግርጋ ሆና ሰብራው ያንን ሽቶ እግሩ እንዳበሰች እያለቀሰች ጸጉሯን እንትን እያለች እየዳበሰች ኢየሱስ ክርስቶስን ለኃጢአቷ እና ለፍቅሯ ብዙ መውደዷን ታሳየው ነበር። እና ያ ቤቱ የጋበዘው ፈሪሳዊው ሰውዬ ግን ይህንን ሽቶ በማፍሰሷ እንትን ቅናት ስለመጣበት ምን ብሎ አለ? ይሄች እኮ ቢያቅ እኮ እቺ ኃጢአተኛ ምን ያህል ኃጢአተኛ ነቢይ ቢሆን እኮ የእውነት ትክክለኛ ቢሆን እኮ ያቅ ነበር እቺ ኃጢአተኛ መሆኗን እና እንዲህ ብሎ አይተዋትም ነበረ እንዲህ እንድታረግ ብሎ ራሱን ጻድቃን አድርጎ ሲናገር ኢየሱስ ክርስቶስ ደግሞ የእግዚአብሔር ልጅ ደግሞ የሚለውን ሀሳቡን መርምሮ ተረድቶት ምን አለ? እኔ አንተ ቤት ስመጣ ለእግሬ ውሃ አላመጣህልኝም፣ ለጸጉሬ ዘይት አላመጣህልኝም። እሷ ግን ከመጣው ጀምሮ እግሬን ትስማለች፣ አልሳምከኝም አንተ አለው። እሷ ግን ከገባሁኝ ጀምሮ እግሬን ትስማለች፣ ሽቶ ታፈስልኛለች፣ እንደገና በእንቧ ደግሞ እና በጸጉሯ እንትን ታደርግልኛለች ና ፍቅሯን መውደዷን እያሳየችኝ ነው። አንተ ግን ይህንን ሁሉ ነገር አላደረክልኝም እና ብዙ ወዳለች እና ብዙ ይቅርታ ትባላለች። ኃጢአተኛም ብትሆን አያችሁ፣ ብዙ ለእግዚአብሔር ምህረት፣ ፍቅር፣ ንስሐ ለእግዚአብሔር እንደምንወድ እግዚአብሔር ራሱ ልባችንን ስለሚመረምር ይቅር ያደርግላታል። እና ወንድ ግን ይሄ የመጀመሪያው የማይታዘዘው ወንድ ግን ምንድን ነው? ለክስ ነው የሚመጣው። እሱ ባያፈሰውም እሱ ባይገዛውም ሽቶውንም እሷ በመውደዷ ቅናት መጥቶበታል። እና የእግዚአብሔር አሁን ወንዶች ራሱ አንዳንዴ ለእግዚአብሔር ሴት ሚስቶቻቸው ስትታዘዝ መቅናት የለባቸውም። ሚስቶቻቸውን ብቻ ሳይሆን ሴት በአጠቃላይ ለእግዚአብሔር ልጅ ስትንበረከክ፣ ለእግዚአብሔር ጊዜዋን ስትሰጥ ደስ ነው ማለት ያለባቸው። ምክንያቱም መልሶ በረከቱ ለራሱም ይሆናል። ምክንያቱም እግዚአብሔር ቃል ምን ብሏል? ሚስትህን በእግዚአብሔር ቃል ትንጻና ወደፊት ወደ ራስህ አቅርባት ይላል። እና እሷ ጸጥታ፣ እሷ ነጽታ በእግዚአብሔር መስታወት ራሷን ቃሉን አንብባ አይታ መልሳ ወደ እሱ ስትመጣ
የነጻች የጽድቅ የሆነች ላይ ቅድስና ያለች ሴት ስለሆነች ያን የመጀመሪያው ገና ከመውደቁ በፊት አዳም የሚታዘዘው አዳምን ትሆናለች ማለት ነው። ወይም ደግሞ እንትን ትሁት የሆነ አዳምን የሚያዳምጠውን እና ሚስቱን የሚወድ ከአጥንቴ ከጎኔ ጎኔን የተገኘሽው ከስጋዬ ስጋዬ ነውሽ ብሎ ያላትን ትሆንለታለች ማለት ነው። ግን ይህንን ጊዜዋን ይህን ሽቷን ሰጠች ብሎ በቅናት የሚያረግ ከሆነ ግን የማይታዘዘውን አሁንም ደግሞ የሚከሳትን ወንድ ይሆናል። የማይታዘዘውን የመጀመሪያውን የማይታዘዘውን ወንድ ይሆናል ማለት ነው። ስለዚህ ሴቶችን ወንዶች የመጀመሪያዎቹ የማይታዘዙ ወንዶች ይከሳሉ። ሌላው ደግሞ እግዚአብሔር ወንድን በምንድን ነው የፈጠረው? እንትኗን አቅሙን የእሱ ምንድነው እዘንላት፣ ሴት ደካማ ጎን ናት፣ ደካማ ናት ነው የሚለው። እና እግዚአብሔር ራሱ የሴትን አጥንት ሲፈጥር ከወንድ አጥንት ቦዲ ማሳችን የኛ አነስ የሴቶች አነስ ይላል። እና በድካሟ አግዛት፣ እሷ በደከመችበት ነገር እንዲያግዛት ጡንቻ አውጥቶ አቅም ሰጥቶት ዝም ብሎ ሰውነቱን ለማሳየት ብቻ ሳይሆን ለእሷ የደከመችበትን መሸከም ካቃታት፣ ቤት ውስጥ መርዳት ካቃታት፣ ለዛ አቅሟ ጎኗ ለአነሰው ወይም ለትንሽ ለሆነው እንዲረዳት። ምክንያቱም እግዚአብሔር ምን ብሏል? ሴት አቅሟ የተሰጣት የአጥንት መጠኑ ራሱ እና የወንድ የተሰጠው የቦዲ ማሱ ራሱ ያነሰበት ምክንያት ሪዝን አለው። ወንድ እንዲረዳት ነው። ወንዶች እሷ የማትችለውን ነገር እንዲሸፍኑላት እንዲያረጉ ነው እንጂ ለዝም ብለው ለመልካቸው ብቻ ማስላቸውን አሳይተው ቦዲያቸውን አሳይተው ለመቀመጥ አይደለም። እና ሴት አጎኗ አቅሟ ቬስሏ አነስ ያለው እሱ እንዲጠቅማ እንድሱ እንዲረዳት ነው። በዛ ኢቨን በፊዚካል ቢንጉ እንኳን እንዲያግዛት ነው። እና ይህንን እርዳት ብሎ የእግዚአብሔር ቃል ይላል። የአጥንቷ ማነስ ራሱ የአጥንቷ ደከም ማለቱን ራሱ እና የእሱ ደግሞ መጠንከሩ ደግሞ ጥቅም እንዳለው ለወንድ ልጅ የሚታዘዝ የሚያዳምጥ ወንድ ከሆነ እሱንም ይነግረዋል፣ ለወንድ ለባል ማለት ነው። እና እንደሱ ብሏል። ሌላው ክርስቶስን ደግሞ ማክበር አለበት። ራስ እግዚአብሔር ምን ብሎታል? ወንድን ራስ ነህ፣ ራስ የቤት ራስ ነው ብሎታል። እና የቤት ራስ የሆነው ለስሙ ብቻ እኔ ራስ ነኝ እያለ እንትኑን ወይም ደግሞ እኔ እኮ ማስል አለኝ ብሎ ዝም ብሎ ከላይ ብቻ ለፉከራ ሳይሆን ወንድን ማስሉንም የፈጠረው ሴቷን ደካማዋ ጎኗን እንዲያግዛት ነው። ቤት ውስጥም ሊሆን ይችላል፣ ምንም መታገዝ ያለባትን ነገር እንዲያግዛት ነው። ዋናው ማስሉ ራሱ የተሰጠው ተፈጥሮ ራሱ የተሰጠው ወንድ ለዚህ ነው ማለት ነው። ሌላው ደግሞ እንትን እና ለእንደሱ ነው እግዚአብሔር የሰጠው ማለት ነው። ሌላው ሴት ደግሞ ምንድን ነው ወደ ችግረኛው ሰው እጇን ትሰዳለች። መልካም ሴት መስጠት ትወዳለች እና እጇን መልካም የሆነች ሴት እጇን ወደ ድሃው ትዘረጋለች ይላል። እና መስጠትን ደግሞ ለምን እንትን የምትል ናት ሴት፣ ሩሩህ ናት። አዎ ለፍቶ ያገዘውን ለፍቶ ያመጣውን በላቡ ያስቸገረውን መሬት ያስቸገረችው ሾ እያበቀለችበት እየሰራውን ነው። ግን የእውነተኛው የሁለተኛው አዳም አይነት ከሆነ ደግሞ መስጠትን ይወዳል። ምክንያቱም እግዚአብሔር ለፍርድ በኢየሱስ ክርስቶስ ጊዜ በዳግመኛ ሲመጣ የሚለው እንዲያውም የፍርዱ ላይ ከመምጣቱ የሚፈርድበት እንዲያውም መንገዱ ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም በማለት ነው።
እና እንዲያውም እነሱ የታለ በዛን ዘመን ይላል እንትን ተጠምተ መቼ አላ አንተ ተጠምተ እኮ አይተናናቅም ጌታ ተርበህም ደግሞ አይተናናቅም ስኖ ከጎናችሁ ያለውን ሰው ማብላት ወይም ማጠጣት ደግ መሆን እኔን እንዳረጋችሁ ነው ብሎ ስለሚል ሳታስብ አንተ አዎ በላብህ ነው ያገኘኸው፣ አዎ በላብሽ ነው ያገኘሽው፣ በድካም ነው የተገኘው። ግን መልካም ሴት ደግሞ እጇን ወደ ድሃ ትዘረጋለች የሚል በረከትም እንዲመጣልህ ነው ስጡ ይሰጣችኋልም ብሏልና እግዚአብሔር አንተን በመስጠቷ እሷ ያንተ ገንዘብና የእሷ ገንዘብ የእውነት አንድ ነው ብለህ የምትል ከሆነ በእሷም ትተማመናለህ፣ ባሏ ይተማመንባታል ይላል እና እሷ በምታደርገው ዲሲዥን እንኳን እሷ በምትወስነው ውሳኔ እንኳን ትተማመንባታለህ። እና ስለዚህ በምትሰጥ ለድሃ እጇን በምትዘረጋበት ጊዜ ደስ ይልሃል፣ ትታመንባታለህ። የእውነትም ደግሞ ከሰጠ እቺ መልካም ሴት ናት ብለህ ስለምታስብ እሷ ስትሰጥ አንተም ሰጠህ ነው። በረከት ደግሞ ለሁለታችሁም ነው ቤታችሁ ውስጥ የሚመጣው እና ስጡ ይሰጣችኋል የሚለው እግዚአብሔር ነው። የእግዚአብሔር ቃል ነው የምታደርግ፣ የእግዚአብሔርን ትእዛዝ ነው የምታደርገው እና ስትሰጥ እንደሚመጣልህ የእግዚአብሔር በረከትም እንደሚበዛልህ ማስተዋል አለብህ። እና ከማይታዘዘው ወንድ የማይታዘዘው ወንድ መስጠት አይፈልግም። ለድሃ እጁን አንደኛ አይዘረጋም፣ እንደገና ሁለተኛ ሚስቱን ብትዘረጋ ደግሞ ይናደዳል እና አይፈልግም። ስለዚህ እጇን ወደ ድሃ መልካም ሴት እጇን ወደ ድሃ ትዘረጋለች ስለሚል በምትሰጥበት ጊዜ ደስ ሊልህ ይገባል ነው የምለው። እግዚአብሔር ቃልም እንደሱ ብሎ ስለሚል ማለት ነው። ምክንያቱም የማይታዘዘው ወንድ ለጋለሞታ ብቻ ነው የሚሰጠው። ቅድም ብያችኋለሁ፣ እንዲያውም ገንዘቡን ይሰራል፣ ከዛ ለጋለሞታ ሴት ይሰጣል፣ ከዛ ድሃ ይሆናል። መጨረሻ ድሃ ነው የሚሆነው። እችኛዋ ግን የእግዚአብሔርን ትእዛዝ የምትከተል ሴት ግን ከሆነች ግን ሁለቱም ሴቶች ናቸው አስታውሱ። የጋለሞቷ ሴት ለራሷ ነው የምታደርገው፣ መጨረሻ ድሃ ነው የምታደርገው ወንዱን የማይታዘዘውን ወንድ። እችኛዋ ደግሞ መልካሟ ሴት ደግሞ ገንዘቡን እንኳን ከባሏና ከሷ ቤት ውስጥ ብትወስድና ለማን ነው የምትሰጠው? ለድሃ እና ለማን? እግዚአብሔር ደግሞ ምን ብሏል? ድሃዎችን መስጠት እና ስጡ ይሰጣችኋል። እና ልክ ለእግዚአብሔር እንዳበደረ ነው ለድሃ የሰጠ ሰው ለእግዚአብሔር እንዳበደረ ስለሚሆን እግዚአብሔር ደግሞ ብድራቱን የሚያስቀር አምላክ ስላልሆነ ብድራቱን ደግሞ ይመልሳል። በብዙ በረከት ይሰጣል፣ በብዙ እጥፍ እጥፍ አድርጎ በረከቱን ይመልስልናል። እና እጃችን ወይም ኪሳችን ባዶ አይሆንም። ሁሌ ቡቃያችን፣ ሁሌ ኪሳችን፣ ሁሌ በረከት የእግዚአብሔር በረከት ይመጣልናል ማለት ነው። ስለዚህ መስጠትን አበረታታት። መስጠት ከፈለገች መልካም ሴት ከሆነች፣ ምክንያቱም መልሶ ጥቅሙ ለአንተም ነው። እና ሌላው ምንድን ነው ደግሞ ሌላው እንትን አታ እንትን በረከት ሚስትህን አታስቆጣ አታሳዝናት ይላል የእግዚአብሔር ቃል። ካዘነች እሷ ካዘነችብህ መልካሟ ሴት ሆነ እሷ የምታዝንብህ ከሆነ ጸሎትህ አይሰማም ይላል እግዚአብሔር ቃል። እና ጸሎት እንኳን ፍላጎት እንኳን እንደው ብልጽግና እንኳን ብትፈልግ በመልካም ህይወት እንዲኖርህ በሰላም እንዲኖርህ ከፈለግህ እንኳን ሚስትህን ማክበር አለብህ፣ ሚስትህን መውደድ አለብህ ክርስቶስ እንደወደደው ክርስቶስ እና ሚስትህን መክሰስ የለብህም። ሚስትህን ማንጓጠጥ፣ ሚስትህን መናቅ የለብህም። ምክንያቱም ምን ይላል እግዚአብሔር ቃል? እንትንህ ይታሰራል ይላል። ፍላጎትህ፣ ጸሎትህ አይሰማም ይላል። እና የፈለገ ብትፈልግ ሰክሰስ ብትፈልግ፣ ብልጽግና ብትፈልግ፣ ሰላም ብትፈልግ አታገኝም። በቃ እግዚአብሔር ቃል ብሏልና ምክንያቱም ያቺ መልካሟን ሴት ስላሳዘንክ የእግዚአብሔርን ሴት ልጅ መልካሟን ሴት ስላሳዘንክ ስለማትረዳት ስለማትታዘዝ እግዚአብሔር ለፈጠራት ዓላማ ለመስጠት ስትፈልግ ድሃን ለመርዳት ስትፈልግ ካሰርካት እምቢ ካልክ እንደገና ደግሞ በሰጠህ እግዚአብሔር በሰጠህ ማስል ደግሞ እንድትረዳት ካልቻልክ ካልፈለግ እንደገና እግዚአብሔርን አልታዘዝክም ማለት ነው። እንደገና የምትቆጣ ከሆነ ደግሞ
ስትቆጣ ደግሞ መራራ ትሆንባታለ። ስለዚህ መልሰህ የእግዚአብሔርን ሴት ልጅ እግዚአብሔር የሰጠህን በረከትህን እንትን ትላለህ፣ ታሳዝናለህ። ካሳዘንካት ደግሞ እግዚአብሔር ምን ብሏል? አልሰማህም፣ ጸሎትን አይሰማም ብሏል። ስለዚህ የእግዚአብሔርን ሴት ልጆች መልካሟን ሴት ሚስትህን አታሳዝን ወንድ ብዬ ነው የምመክርህ። ሌላው ምንድን ነው? ብዙ እግዚአብሔር እንግዲህ የመጀመሪያውን ወንድ ወይም የማይታዘዘውን ወንድ አዳምን ሞት ነው በቃ የሚወስደው። የማይታዘዝ ወንድ መጨረሻ ወደ ሲኦል ወደ ሞት ነው የሚሄደው። ከእግዚአብሔር ውጭ ይሆናል። እሱም ራሱ በትክክል የእግዚአብሔርን ቃል አያውቅም። ሚስቱንም እንትን ሊመራት አይችልም። መሪ የሚሆነው ራስ ማለት መሪ ማለት ክብር ደግሞ የእውነት ከሴት ከሚስት ከመልካሟ ሴት ደግሞ ክብር እንድታገኝ ከፈለግ አንተ ራስ የራስህ እግዚአብሔርን ትእዛዝ መቀበል አለብህ። እግዚአብሔርን ካልታዘዝክ የእግዚአብሔር ልጅ አይደለህም ማለት ነው። የምታዘዘው የአዳም የሁለተኛው አዳም ምሳሌ አይደለህም ማለት ነው። ስለዚህ ከመልካሟ ሴት ክብርን አታገኝም። የፈለገ ክብርንም ብትጠማ ከመልካሟ ሴት እግዚአብሔር ከሰጠህ በጥበብ ከሰጠህ ሴት ክብርን አታገኝም። ከማን ነው ባለመታዘዝ ከማን ነው ለትንሽ ጊዜ ክብር የምታገኘው? ገንዘብህንም በማፍሰስ ከጋለሞታ ነው የምታገኘው። ከመልካሟ ሴት ግን እንደ ምንጭ የሆነችው ማያልቅባት ክብርን ሁሌ እንድትሰጥህ ከፈለክ ግን አንተ መጀመሪያ ለእግዚአብሔር መታዘዝ አለብህ። አንተ በእግዚአብሔር ዓላማ በእግዚአብሔር ትእዛዝ ውስጥ መግባት አለብህ። የእውነት ራስ መሆን አለብህ። የእውነት አቅጣጫውን የእግዚአብሔርን ቃል ማወቅ አለብህ። ዝም ብለህ በቃሉ ብቻ ሳይሆን እኔ ራስ ነኝ፣ እኔ ባል ነኝ፣ መከበር አለብኝ በማለት ችን ብቻ ፋክቷን በመውሰድ ብቻ ሳይሆን የእውነት ያንተ ጌታ ማን ነው፣ የእኔ ጌታ ማን ነው ብላችሁ ልባችሁን ወንዶች እንድትመረምሩ የእውነት ጌታዬ ኢየሱስ ክርስቶስ ነው፣ የእውነት ጌታዬ እግዚአብሔር ነው ወይስ ደግሞ ጌታዬ እኔ የማደርገው ገንዘብን ነው የጊዜያዊን ክብሬን ነው የምፈልገው ብላችሁ ማገናዘብ አለባችሁ። ከዛ በኋላ ሚስቶቻችሁንም ራሳችሁ ወደ ቦታው ልትወስዱ የምትችሉት ወደ ጎንህ ውስጥ የምታስገባው ያቺ መልካሟ ሴት ጎንህ ከአጥንት ውስጥ ልትገባ የምትችለው አንተም የእግዚአብሔርን ትእዛዝ የምትቀበል ከሆነ ነው። አለበለዚያ ያ አጥንት አንተ ውስጥ የሚገባ አጥንት አይደለም፣ ከአንተ የተገኘ አይደለም። ስለዚህ ክብር መከበሩን አትጠብቅ። መከበሩንም ወይም እንደ ራስም እንደ መወደድንም አትጠብቅ። ምክንያቱም ያ አጥንት ከአንተ አይደለም። ያ አጥንት አንተ የምትመኘው የምትፈልገው መንገድ የጋለሞታ የማይታዘዘውን መንገድ ነው ያለ ሀይ ነው ያለው። ስለዚህ ግን የእግዚአብሔርን እና የሚታዘዘውን መንገድ ላይ ኮክ ግን ያቺ መልካሟ ሴት መታ አጥንት ውስጥ ከጎን ትገባለች። የእውነት እቺ ከአጥንቴ አጥንቴ ናት የተገኘችው የምትለው ሶርስ ከአንድ የአንተ ራስ ሶርስ ምንድን ነው? የአንተ ራስ እግዚአብሔር ልጅ ነህ ወይስ የገንዘብ ወይም ደግሞ የሰይጣን የማይታዘዘው ልጅ ነህ? እና እሱን ማሰብ አለባችሁ ልላችሁ ነው ወንዶች። እና ምክንያቱም በእግዚአብሔር ቃል የሚለው ለሁለት ጌታ መገዛት አይቻልም ይላል። አንዱን ወይ የእግዚአብሔርን ቃልና የእግዚአብሔርን ትእዛዝ ትፈልጋለህ፣ ወይም ደግሞ ገንዘብንና ዓለምን ትፈልጋለህ። እና የዓለምን ሴት ከፈለግ የጋለሞታን ሴት ከፈለግ ገንዘብን ጌታ አድርገሃል ማለት ነው። የእግዚአብሔርን ደግሞ መንግስት የምትፈልግ ከሆነ የእውነት ኢየሱስ ክርስቶስን ጌታ አድርገሃል። ቃሉን ትወዳለህ። ለድሃ ብትሰጥ ሚስትህ ደስ ይልሃል፣ አንተም ይመጣልሃል እና አንተም ታገኛለህ ብሏል። እና መጀመሪያ ጽድቁንና መጀመሪያ የእግዚአብሔርን መንግስት ፈልጉ ስላለ ሁሉ ነገር ደግሞ ይጨመራል። ግን በስስት በመስገብገብ ከሆነ ግን አይጨመርልህም ማለት ነው። ሁሌ እንደተጨነቅ ሁሌ በላብህ
ሁሌ ኮምፕሌን በማድረግ ነው የምትኖረው ማለት ነው። ከዛ ደግሞ እንደዛ ተንሰብስፈህ ያስከው ገንዘብን ደግሞ ምንድን ነው ማባከን ነው የሚመጣው። ቀዳዳ ይመጣል፣ ወደ ጋለሞታ ይመጣ ይኬዳል። እና ያንን ማፍሰስ ክብሩን ደግሞ ለጊዜው የጋለሞታ ሴት ደግሞ እስክታጠምድ እንደምታጠምድ ካጠመደች በኋላ ያንን ክፍያ ካገኘች በኋላ እንደገና ደግሞ ቶፕ አፕ ማድረግ አለብህ። እንደገና ደግሞ ገንዘብ ብዙ መስራት አለብህ። እና አትወጣም፣ ከዛ ወጥመድ ውስጥ አትወጣም። ግን የመልካሟን ሴት ግን የወሰደ እንዲያውም ከቀይ እንቁ የበለጠች ናት ይላል። እና ከመልካሟን ሴት እግዚአብሔርን ሴት ጋር ግን ከሆንክ ግን እንቁ ነው የምትሆንል። ጥበብን ታገኛለህ፣ መረዳዳትን ታገኛለህ ከሴት እና ምክንያቱም ጥሩ የጥሩ ሚስት ሁሉ ምንጭ ከእግዚአብሔር ነው ስለሚል ጥሩ ምንጭ ሴት እንድታገኝ እግዚአብሔርን ለምን ጠይቅ እልሃለሁ። ልባምን ሴት ማን ሊያገኛት ይችላል? ዋጋዋ ከቀይ እንቁ እጅግ ይበልጣል ይላል እግዚአብሔር ቃል ራሱ። ልባምን ሴት ማለት ማስተዋልን ያላት እግዚአብሔርን የምትፈራ ሴት ማንን ሊያገኛት ይችላል? ዋጋዋ ወርዷ ከቀይ እንቁ እጅግ ይበልጣል ይላል። እና እንቁ ከምታገኝ የበለጠ የእውነት መልካም ልባም የእግዚአብሔር ሴትን ካገኘ ዋጋዋ በጣም ብዙ ነው ማለት ነው። ለአንተ ብዙ በረከት ታመጣልሃለች ማለት ነው። እድሜዋን ሁሉ ደግሞ መልካም ሴት መልካም ታደርግልሃለች ይላል። እና መልካምነት ነው የሚኖራት። ሌላው ደግሞ የእግዚአብሔር ቃል ምን ይላል? የአባትህን ትእዛዝ ፈጽም፣ የእናትህንም ትእዛዝ አትተው። ሌላው ይህንን የአባትህን ትእዛዝ መፈጸም ወይም ደግሞ የእናትህን ትእዛዝ አለመተው ምንን ከምን ይጠብቅሃል ይላል? ከጋለሞታ ሴት ይጠብቅሃል። ምክንያቱም የእውነት እናትና አባትህ ይህንን ሊመክሩህ ይችላሉ። እናትና አባት ከሌለህ ደግሞ የእግዚአብሔር ቃል ይመክርሃል። ከጋለሞታ ሴት እንድትጠበቅ የእውነት ምክራቸውን እናትም ሆነ አባት ምክራቸውን ይሰጠሃል። እነሱን ደግሞ ምክር እነሱ እናትና አባት ከሌለህ ደግሞ ማንን ይላል? የእግዚአብሔር ቃል መብራታችን ነው። የእግዚአብሔር ቃል መስታወታችን ነው። የውስጣችንን ይመረምራል፣ ያጠራናል፣ አቅጣጫውን ያሳየናል። ስለዚህ በዛ እንድትመራ አበረታታሃለሁ። እና ይህንን እና በዚህ እንድትሄድ ነው። ጸልይ። ሚስት ከእግዚአብሔር ነው የምትመጣው። ጥሩ መልካም ሴት ከእግዚአብሔር በረከት ነው ይላል የእግዚአብሔር ቃል። እና ጥሩ መሪ እንድትሆን ራስህንም ደግሞ የእውነት ራስ ብሎ ደስ ብሎ በበረከት እንድትኖር ከፈለግ መራራ አትሆንባት፣ አትቆጣ። መራራ እና ቁጣነት መጨረሻ ምንድን ነው የሚለው? ጠብን ያመጣል ይላል። ስለዚህ ጠብን፣ ቤትን ማፍረስ ይመጣል። ልክ የሚቆጣ ወንድ እና ጥበብ የሌላት የጎደላት ሴት ቤታቸውን እንደሚያፈርሱት ማለት ነው። ጥበብ የጎደላት ሴት ቤቷን ታፈርሳለች ይላል። እና በቁጣ ወይም ደግሞ መራራ በመሆን ትዳር አይመራም ማለት ነው። እና ውደዳት የእውነት ከልብ ክርስቶስ እንደሚወድ ቤተ ክርስቲያንን እንደሚወድ አንተም ውደዳት ነው። መውደድ ደግሞ አንተ በምትችለው በተሰጠ በጡንቻ በተሰጠው ይላል፣ በለፋበት በገንዘቡ ሊሆን ይችላል። እና ምንድን ነው እንዲያውም የእግዚአብሔር ቃል የሚለው ማትወዳት መንገድህን አቅጣጫህን ከእግዚአብሔር ውጭ የምታደርግ ሴት መስላ ከታየችን ገንዘብህን አትስጣት ይላል። አያችሁ፣ ለጋለሞታ ሴት ገንዘብ መስጠት የለብህም። አቅጣጫህን ታበላሽብሃለች። ከአቅጣጫ ከእግዚአብሔር ትእዛዝ ውጭ ታረጋለች፣ ድሃ ታረጋለች። እና ከመንገድህ ከእግዚአብሔር ትእዛዝ የምታወጣህን ሴት ለእሷ ሴት ገንዘብህን አትስጥ ይላል። ያችኛዋ ግን በረከትህ የሆነች መልካም ሴት ግን ገንዘብህን ብትሰጥ ግን
ምንድነው ታረጋው የእግዚአብሔርን ጽድቁን አስቀድማችሁ ለደሃጇን ስለምትዘረጋ ስጡ ይሰጣችኋልን የሚለውን በረከትህን ቤት ውስጥ ታመጣልሃለች ማለት ነው። እና ቤትህ ቡቃያ ባዶ አይሆንም፣ አይጎልብህም፣ በበረከት ትሞላለህ ማለት ነው። እና ለዛሬ ያለኝ ይሄ ነው። እግዚአብሔር ደግሞ ምንድን ነው የራስን መግዛት ሰጥቶናል። ፍራቻ ወይም ደግሞ ራሴን አልችልም፣ ራሴን መግዛት አልችልም ማለት አንችልም። እግዚአብሔር ፍቅርን ሰጥቶናል። እግዚአብሔር ልባችን ውስጥ ፍቅር አፍስሷል፣ ሞቶልናል። በስጋ በኢየሱስ ክርስቶስ ስጋ መጥቶ ሞቶልናል፣ አሳይቶናል። ለሴት ትሁት መሆን ለሴት አሁን ሰማይን ምድርን የፈጠረ እንኳን አምላክ መጥቶ አልናቀም። ሽቶ ስታፈስለት ደስ ብሎታል። ብዙ ወዳለች እና ብዙ ይቅርታ ተደርጋለች ብሏል። እና ሴት በምታፈቅርህ ጊዜ፣ ሴት በምትጠጋህ ጊዜ፣ ሴት አንተን በምትልበት ጊዜ መልሰህ አትናቃት፣ መልሰህ አክብራት። ምክንያቱም ወዳለችና ወድሃለችና ክብር ሰጥሃለችና አንተን መልሰህ መውደድ ነው ያለብህ። ትቢትን ከራስህ አርቅ። ክፋትን፣ ተንኮልን ከራስህ አርቅ እና መልካም እና የሚታዘዝ ኢየሱስ ክርስቶስ ምሳሌ ነው። ኢየሱስ ክርስቶስ ለቤተ ክርስቲያን እንደሞተላት አንተም እንድትሞትላት ነው ለሴት ለሚስትህ የተጠራኸው። ስለዚህ የእናትህን ትእዛዝ፣ የአባትህን ትእዛዝ፣ ምክር እንድታስታውስ እንድታስብ ምክንያቱም ከጋለሞታ ሴት እነሱ ስላሳለፉት እና ወላጆቻችን ስላሳለፉት ምክርን ከትልልቅ ሰው ስሙ ብዬ ላችኋለሁ። ወጣቶች ወንዶች፣ የማትታዘዙ ወንዶች ካላችሁ ደግሞ ወደ ማስተዋል እንድትመጡ ለእግዚአብሔር ጸልዩ። እግዚአብሔርን ቃል አንብቡ፣ በእግዚአብሔር ትእዛዝ ሂዱ። ደግሞ ያነበባችሁ ደግሞ መታዘዝ ካልቻላችሁ ደግሞ እምነት በመታዘዝ ነው እምነት ስራ የሌለው። በተግባር ማትሆኑ ደግሞ ወንዶች ዝም ብላችሁ በአፋችሁ ብቻ የምትሉ ከሆነም ደግሞ ተመለሱ፣ ወደ ማስተዋል ሂዱ። በመናገር ብቻ ሳይሆን በተግባርም ነው እና እምነት አለ ስራ ባዶ ነው እና ስለዚህ ለሚስቶቻችሁ ታዘዙ በማለት ሳይሆን ራሳችሁ እየታዘዛችሁ ምሳሌ የሆናችሁ ለወንድ ልጆቻችሁ፣ ለሴት ልጆቻችሁ መልካም ራስ፣ መልካም የቤት ባል እንድትሆኑ ራሳችሁን ለባልነት ሚስት ከማግባታችሁ በፊት ራሳችሁን ውደዱ ብዬ ላለሁ። ራሱን የማይወድ ሚስቱን ሊወድ አይችልም እና ራሳችሁን መጀመሪያ ውደዱ፣ ከሱስ ውጡ። ሲሰኛ የእግዚአብሔርን መንግስት አይወርስም ይላል እና የጋለሞታ ጋር የሚያይ ስስነት ካለብህ ይቅርበል፣ እግዚአብሔርን ይቅርታ ጠይቅ። አይንህን ለሚስትህ ብቻ አድርግ። ትእዛዙን የእግዚአብሔርን ትእዛዝ በእግዚአብሔር ሚዛን ላይ ሚስትህን በምትናገርበት ጊዜ ሚስትን ብቻ በማዳመጥ ሳይሆን እግዚአብሔር ምን ይላል የሚልንም አስተሳሰብ ማስተዋልም ደረጃ ድረስ። ምክንያቱም ራስ ነህ፣ መሪ ነህ። ራስ ስታቅ ነው መርከቡን የሚነዱ ሰዎች ወይም ፕሌኑን የሚነዱ የሚያበሩ ሰዎች ፓይለቶቹ ራሳቸው አቅጣጫውን መንገዱን እያያሉ እንጂ ፓሴንጀሮቹ ሄደው ወዴት ነው የምንሄደው ወዴት ነው የምንሄደው አይሉም። ስለዚህ አንተ መሪ ከሆንክ አንተ አቅጣጫውን የእግዚአብሔርን ቃል ማወቅ መጀመሪያ አለብህ። የእግዚአብሔርን ቃል ስታቅ ቤት ሲስተካከል ታየዋለህ። አቅጣጫውን ራስህ መሪውን ይዘህ በትክክል እንድትሄድ ደግሞ የእግዚአብሔርን ቃል አንብብ። በእግዚአብሔር ቃል ተመራ፣ በእግዚአብሔር ትእዛዝ ሂድ። አለበለዛ አሳሳቹ ክፉ ሰይጣን በተለያየ ስጋ ለባሽ አድርጎ ሊመጣና ያንተን መንገድ ሊያፈርስ ስለሚችል በዚህ ማስተዋልን ጥበብ የጎደለው ማስተዋልን ይጠይቅ ስለሚል እግዚአብሔር ማስተዋልን ለወንድም ለሴት ሚስት ደግሞ እግዚአብሔርን በዚህ ማጠቃለል እፈልጋለሁ። እግዚአብሔር ቃል ካሁን በኋላ ይላል በክርስቶስ በተደረገው በመስቀሉ በተደረገው ላይ ምንድን ነው የሚለው? በክርስቶስ ካሁን በኋላ ወንድም የለም፣
ሴትም የለም፣ ሁሉም አንዱ ነው፣ ሁሉም አጠቃለዋል። ስለዚህ የመካሰስ መንፈስ ከሳሹ ሰይጣን ነው እና አንዱ ሲያጠፋ አንዱ መሸፈን፣ ሴት ታክብር ባሏን ትሸፍን በሚለው ቶፒክ ያስተማርኩትን ላስት ዊክ እዩት። ሴት ትሸፍን፣ ሴት ባሏን ታክብር፣ እርስ በራሳችን ድካማችንን እንሸፋፈን፣ እንያያዝ፣ እጅ ለእጅ እንያያዝ። ምክንያቱም እግዚአብሔር ምን ብሏል? ሴትንም ወንድንም፣ ሴትም አለ ወንድ አይሆንም፣ ወንድምም አለ ሴት አይሆንም ይላል። ስለዚህ ሴትም በራሱ ባወላለድ፣ ሴትም አለ ወንድ ዘር አትመጣም፣ ወንድም ደግሞ አለ ሴት አይመጣም። ስለዚህ እግዚአብሔር ሲፈጥረን ራሱ ሁሌ አብረን እንድንሆን ስለሆነ ካሁን በኋላ ልዩነት የለም። ካሁን በኋላ ሁሉም በክርስቶስ በመስቀል ላይ እርግማን ሁሉ ተሰብሯል፣ የመክሰስ መንፈስ ተሰብሯል። ስለዚህ እንድንረዳዳ ነው የፈለገው። ስለዚህ ሴትም አስታውሱ፣ ሴትም አለ ወንድ አትመጣም፣ ወንድም አለ ሴት አይመጣምና ስለዚህ ዘላለም አብረን እንድንሆን ነው የፈለገው። እዚህ ምድር ላይ እስካለን ጾታ እስካለን ድረስ ሴትም ወንድም ተለያይተን መኖር ስለማንችል በእግዚአብሔር ትእዛዝ ቤታችንን፣ ቤተ ክርስቲያናችንን፣ ራሳችንን የእግዚአብሔርን መቅደስ ማደሪያ ወደ እንቀድሰው እናክብረው ትእዛዙን እንይ ብዬ ላለሁኝ። ኢየሱስ ክርስቶስ መስቀሉ ላይ ፈጽሞልናል። ሴት የለም፣ ወንድ የለም። ምክንያቱም ኢየሱስ ክርስቶስ ተፈጸመ ብሏል። ለኔ ተፈጽሟል፣ ለአንተ ይፈጸማል፣ ለአንቺ ይፈጸማል። ምክንያቱም ኢየሱስ ክርስቶስ ተፈጸመ ብሏልና ስለዚህ የተፈጸመ ስራ ላይ ነን ያለ ነው፣ የተፈጸመ ህይወት ላይ ነን ያለ ነው እና በዚህ ለማጠቃለል ፈልጋለሁኝ። እስከሚቀጥለው ሳምንት ድረስ እስክንገናኝ እግዚአብሔር በሰላም በፍቅር በደስታ ያቆያችሁ። እግዚአብሔር ፍቅሩን ሰላም ለእናንተ ብሎ እንደገባው በእናንተ አሁን በባልና ሚስት ውስጥ ሰላም ለእናንተ ብሎ በቤታችሁ በልባችሁ ውስጥ ይናገራችሁ፣ ይቀድሳችሁ። አልጋችሁ የተቀደሰ ትዳራችሁ የተባረከ ይሁን ብዬ በዚህ በረከት ልጨርስ እፈልጋለሁኝ። ደህና ሁኑልኝ።